አስተዋይ አስተዋይ ኢትዮጵያውያን ሆይ፣ ሕዝባችን በጣም ተዘናግቷል። ሀገር እየፈረሰች ነው። አዲስ አበባ ውስጥ ገብተዋል። እንደምታዩት ነው፣ ከኮልፌ ጀምረዋል። ወጣቱ ማህበረሰብ በፕራንክ በኮሜዲያኖች እየታጀበ ነጻነት ያለባት ሀገር ይመስል ሀገሩን ረስቷል። ትግሉ ግን ስለ አዲስ አበባ ስለ ጠባቧ ከተማ ሳይሆን ሁሉም በሀገር ነውና አገር ከፈረሰች መግቢያና መውጫ የለም፣ መግቢያና መውጫ የለም። እነ ሽመልስ አብዲሳ አሁን በይፋ ጀምረዋል። በይፋ ከቀድሞ አለቆቻቸው ጋር ሁሉን ነገር ጨርሰዋል። አሁን የኢትዮጵያን የመከፋፈል ሁኔታ ብቻ አይደለም፣ አዲስ አበባ ዙሪያዋን ራሷ ውጥረት ላይ ነው ያለችው። ትግሉ ግን መሆን ያለበት ህገ ወጡ ካርታ፣ ኦሮሚያ የሚባለው ካርታ ህገ ወጥ ነው። ትግሉ እዛ ላይ ነው መሆን ያለበት። እምቢ በል ካላልክ የግድ ነው ማጎንበስ ይመጣል። ማጎንበስም ተጀምሯል። ማልቀስ እንጂ ስለ መብት ስለ ነጻነት ትግል የለም። በየቦታው ሰሜን ላይ ስለ አማራነት ነው የሚታገሉት። ስለዚህ ጎበዝ፣ ሁሉም በሀገር ነው። ሀገር ከፈረሰች ምንም ነገር የለም። ሁሉም በሀገር ነው።
ماشي.